ሰላም ክቡራን ተመልካቾቻችን፣ ዛሬ አውቶማቲክ ጊርቦክስ እንዴት እንደምንጠቀም አሳያችኋለሁ። እሺ፣ በመጀመሪያ ይችን ፕረስ በማድረግ ያው ፒ ላይ ነበር የቆመው፣ ፕረስ በማድረግ ወደ አር ማለት ሪቨርስ፣ ኤን ኒውትራል፣ ዲ ድራይቭ፣ ሰከንድ እና ኤል አለ። አሁን መኪናችንን መጀመሪያ ፒ ላይ ነው የምናደርገው፣ ፓርክ ነው መቆሚያው ነው። ከዛ ወደ አር ስናመጣ አር ማለት የኋላ ማርሽ ነች። እዚችም ጋር አር ላይ እዚች ቢጫ ትታያቸዋለች፣ ታሳያለች። ዳሽቦርዱም ላይ ያው አር በርታለች ማለት ነው። በመቀጠል የኋላ ማርሽ ነው አር። በመቀጠል ኤን ኒውትራል ወይንም የዜሮ ማርሽ ማለት ነው። ጌጃችንም ላይ ያሳየናል ኒውትራል። ከሱ በመቀጠል ዲ አለ። ዲ ድራይቭ ነው መኪናውን የምንነዳበት ማለት ነው። ወይንም ከአንድ እስከ አምስተኛ ማርሽ የሚያስገባው ነው። እሱንም ጌጅ ላይ ይታየናል። በመቀጠል ሰከንድ አለች። እቺ ደግሞ ሰከንድ እስከ ሶስተኛ ማርሽ የምንጠቀምበት ነው። ከአንድ እስከ ሶስተኛ ማርሽ በዚህ እንጠቀማለን። ብዙ ጊዜ ዳገታማ ቦታ ሲያጋጥመን በዚህ ብንነዳ የተሻለ ነው። ኤል ደግሞ አንደኛና ሁለተኛ ማርሽ ኪሩን የሚያሳይ ነው ማለት ነው። እሱንም አንደኛና ሁለተኛ ማርሽ ከባድ ዳገት ሲኖርብን መጠቀም ስንፈልግ ብዙውን ጊዜ በዲ ነው የምንሄደው። ብዙዎቻችን ዲ ድራይቭ ነው ከአንደኛ እስከ አምስተኛ ነው። አብዛኛውን ጊዜ ግን ዳገት ሲያጋጥመን በቱ ብንነዳ የተሻለ ነው የሚሆነው እና ሁሌ ማስታወስ ያለብን ደግሞ መኪናው ከመቆሙ በፊት ፒ ላይ ማድረግ የለብንም። ፒ ላይ ውስጥ በሽፍት በጥርስ ስለሆነ የሚያያዘው እሱ ሊሰብርብን ስለሚችል እሷ እንዳይሰብርብን ከቆምን በኋላ መቆም ስናረጋግጥ ፒ ላይ አድርገን መቆም እንችላለን ማለት ነው። ፕሮግራማችን ላይክ እና ሰብስክራይብ ሼር በማድረግ ይቀላቀሉ፣ ብዙ ትምህርቶችን ያገኛሉ። አመሰግናለሁ።